ለማሳፈር አዳናውን እግዚአብሔር ምስኩኑን የሱን ክብር እንዲያወይ የጣራ እግዚአብሔር ይባረክ። እግዚአብሔር ትልቅ ነው። አሜን። ማንንም እግዚአብሔርን የሚወክል የለም። እግዚአብሔር አምላክ በሰማይ ትልቅ ነው። እግዚአብሔር በምድር ትልቅ ነው። እግዚአብሔር በስልጣኑ ትልቅ ነው። እግዚአብሔር በትሆን መካከል ትልቅ ነው። እግዚአብሔር በሰማይና በምድር እግዚአብሔር ትልቅ ነው። ሁሉ ሰው እስቲ ሰይጣን ይስማ፣ እግዚአብሔር ትልቅ ነው በሉ። እስቲ እግዚአብሔር ትልቅ ነው። በቃ እንደገና በሉት እስቲ Almighty, he is the all control, he is the powerful. Amen. No one like him. He is the Alpha and the Omega. Yes. He is the first and the last. Yes. Jesus, hallelujah. Clap for God. Lord, lead us to pray. Jena Maya Kapuradia. Amen. Manfesu Sinormo Indazi, Mian Mechanico. ብር ሳይሆን ካር ሳይሆን ሾፕ ሳይሆን የእግዚአብሔር መንፈስ ያነቃንቃል። የእግዚአብሔር መንፈስ ይነካል። የእግዚአብሔር መንፈስ ይመታል። የእግዚአብሔር መንፈስ ይዳስሳል። የእግዚአብሔር መንፈስ ይቀይራል። የማ መንፈስ? የትቤት መንፈስ? የሰይጣን መንፈስ? የውሸት መንፈስ? የአመንነት መንፈስ? የዘር መንፈስ? We have the Holy Spirit. Yes. Holy Spirit directing the any right way. He's showing, he's addressing. What do you want? Yes. What do you follow? Yes. What do you need from him? Amen. Come on, guys. Devil is a liar. Yes. Yes. Now I'm preaching the book of Ephesians chapter 6, chapter 5, verse 21 and 2. Then we will see that scripture. It's in Nayale. Amen. Mas'al Kedus Efesor Mas'af Mraf Amist Kakudur Hayam Katolo Yalon Kufel Abren Mimalakatale Yetasat Aw Short Tano Yanin Sila Satachu Patama Masagirado. Time is much essence. Natoch Bafit, time is Mindinumilo. Time is gold. Now change. Time is what? Money. Now change. Time is what? Life. Enoch Iyekayaruno. Nagargin. Exaber Ikayayar. Exaber Ayilawawote. Yilawawotalin. Ikayayaralin. Mas'aka Tusiyazachut. Karegara Tionalachu. Paulos Kasavacho Malikta Anduno Efeson. Hey Efeson, Bete Christian, Baratidaroch, Yexaber in Kal in the Tazazu, Yexaber Kal in the Faro, Malikton Paulos, Yesavabat Malikuno, Nagargin Zareb, Bat Tepelopilai, Lalut Kentusan, Lagaput, Lalagaput. ለባለትዳሮች ለለቀቱት ወጣቶች ለሁሉም ይሄ መጽሐፍ የተጻፈ ነው። ስለዚህ ክብሩን በኢየሱስ ክርስቶስ ስም ሆኜ አነባለሁ። ለእያንዳንዳቸው በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዛ ለባሎቻችሁም ምሩን ታገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱ መካኑ ነው። የሚያድን እንደሆነ
ባል የምስ ራስ ነውና ቁጥር 4 ላይ ዳሩ ግን ቤተክርስቲያን ለክርስቶስ እንደምትገዛ እንዲሁም ምስቶች ደግሞ በሁሉ ለባሎቻቸው ምን ሆኖ ይገዙ በስንቱ ነው ያለው በሁሉ ለባሎቻቸው ምን ሆኖ ይገዙ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደደው ምስቶቻቸውን ምን አድርጉ ውደዱ ቁጥር 27 ላይ እንዲህ ይላል አሳልፎ ሰጣ እልፈትም ወን የፊት መጫባጥን ቅድስና የሌለው ነውር ዲዮን ዘንድ ክብራት የወራቸውን ቤተክርስቲያንን ለራሱ እንዲያቀርብ ምን አደረገው ፈለገ 31 ላይ ስለዚህ ሰው አባቱንና እናቱን ይቷል ከምስቱም ጋራ ይተባበራል ሁለቱም ስንት ይሆናሉ አንድ ሥጋ ይሆናሉና ይህ ምስጢር ታላቅ ነው እኔም ግን ይህን ስለ ክርስቶስ ስለ ቤተ ክርስቲያን እላለሁ ይላል ማን ነው ይሄንን ያለው ጳውሎስ አሁን የዛሬው ርዕሱ ወይም ርዕሳዊ መልእክት በዚህ ምሽት ላይ በዌልካም ፕሮግራም ምክንያት እግዚአብሔር ለእኛ ለእናንተው ያዘጋጀው ትልቅ የሆነው የእግዚአብሔር መልእክት እንዲህ የሚል ነው ርዕሱን በደም ያዙ ከዚህ መልእክት እግዚአብሔር ለማስተማር የፈለገው ዋናው ርዕስ አምስቱ የጋብቻ ቅድመ ተከተሎች አምስቱ የጋብቻ ምን ቅድመ ምን ተከተሎች ከምሎ ርዕስ እንመለከታለን ያም ደግሞ ምንማረው እንዴት ነው ካላቸው ከግራ ከአምስቱ እጅ ነው ከግራ ከአምስቱ ምን ፊንገር ወይም ጣቶች እንማራለን የእግዚአብሔር ቃል ስናገር በዚህ ክፍል ላይ አፍጥጦ ያስተምራል እኛ ብዙ ጊዜ ይህንን እጅ ዝም ብለን እንደማይረባ እንቆጥራለን እንደማይረባ ግራ እጅ እንደማይረባ ነው የምንቆጥረው ዛሬ አንድ ምስጢር ለእናንተ ሊያስተምር ይወዳችኋለሁ ግራ እጅ ላይ ያለው ጣቶች ምሪንጉን በዛ በአምስቱም ለጋብቻ የሚያስፈልገው ቅድማ ተከተል የሆነው ከግራ ጣቶች አብረን እንመለከታለን ይሄ ግራ ጣት ነው ስንት ጣት አለ ስንት ጣት አለ ይሄ ግራ ምንድን ነው እጅ ነው በግራ እጅ ላይ ስንት ጣት አለ ስድስት ስንት ነው አለ አምስት አራት አለ አምስት አምስት አለ እንዴ እስቲ አምስት አለ የምትላችሁ ይቅርታ አሉ አምስትም ላይኖር ይችላል አንዳንዶቹ በዚህ ምድር ላይ ሰይጣን አደገኛ ነው እግዚአብሔር ሰይጣንን ይጠይቀው ሳይጠየቅ መጨረሻ ላይ አይቀርም የአንዱን እጅን የቆረጣ ነው የአንዱን የቀለበትን ጣት የቆረጣ ነው የአንዱን ጆሮን የቆረጣ ነው ስራ ይፍረስ አሜን ስለዚህ አረት ያላችሁ መታዙ ነው እግዚአብሔር ለእናንተ እኮ አረት አልፈጠረም በሌላ ምክንያት ነው አረት የሆነ አይዟችሁ ነገር ግን እኔ ለመናገር የፈለግኩት ግራ ቀኝ ግራ እጅ ላይ ስንት ጣት አለው አምስት ጣት ይህ ምን ጣት ይባላል ምን ጣት ይባላል አውራ ጣት አውራ ጣት ምን አለች ስራ አለች ይሄ አውራ ጣት አውራ ጣት ምን አለች ስራ አለ አውራ ጣት እግዚአብሔር የቤት ራስ እንደሆነ የሚያስተምር ትልቅ ምንድን ነው ጣት ናት ይችላል ከኔ ጋር ናችሁ አውራ ጣት ምንድን ናት እግዚአብሔር በቤቱ ላይ ምንድን ነው ትልቅ አምላክነቱን የበላይነቱን ኃያልነቱን ከሽነቱን ኮንትሮል እንደሚያረግ የሚያሳይ ጣት ነው ይሄ ጣት እግዚአብሔር በኑሮ ላይ የበላይ እንደሆነ በችግር ላይ የበላይ እንደሆነ በትዳር ላይ የበላይ እንደሆነ በበሽታ ላይ የበላይ እንደሆነ በልጆቹ ላይ የበላይ እንደሆነ በቢዝነስ ላይ ኢየሱስ የበላይ እንደሆነ የሚያሳይ ጣት ነው ይሄ ጣት አንዳንድ ሰዎች ከተጋቡ በኋላ ለምን ተጋባ ይላል የቤት ጌታ እንዳለ ሳያውቅ ማሪዩስ እንዳለ ሳያውቅ ሚባሪ ካምላክ እያለው ሳያውቅ እኔ እሷን ካጋ
አሜን ጋብቻው ቅዱስ ነው ማግኔታን ንጹህ ነው ይላል የእግዚአብሔር ቃል በዕብራውያን መጽሐፍ ላይ ጋብቻ ምንድነው ክብር ማግኔታን ምንድነው ንጹህ ነው ይላል ስለዚህ ጋብቻ ውርደት ሳይሆን ክብር ነው ከተጋቡ በኋላ እኔ አንዳንድ ቢዝነስ ዳውን ሲሆን አንዳንድ ነገሮች ግራ ሲጋባ እግዚአብሔር እያወቃቸው ዝም ስል እግዚአብሔር እኔን ረስቶኛል እሷንን ከሰጣት ይባረካል ብሎ እሷን ሰጥቶ ዛሬ ቢዝነስ ዳውን ሆነ ሁኔታው ዳውን ሆነ ነገሮች ተያዛ የለም የሚሉት ሰዎች አሉ ነገር ግን እግዚአብሔር የቤቱ ባለቤት ነው አሜን እሱ በሕይወታችን ላይ በትዳር መካከል ላይ ትልቅ መሪያችን ነው እንዴት እንደምትኖሩ ያሳያላችሁ አንዳንድ ጊዜ ሰዎች ትዳር ሲጀምሩና የጋብቻ ተቋም ውስጥ ላይ ሲገቡ እከሌ በምን ሊያኖር ነው ሴት ያመጣ ይላል አንተ በሚታስበው ሳይሆን አንቺ በሚታስቢ ሳይሆን እናንተ በሚታስበው ሳይሆን እግዚአብሔር በሚያቅደውና በሚያስበው እግዚአብሔር ያኖራል ምክንያቱም የትዳሩ መሪ ማን ስለሆነ መሰራሹ ማን ስለሆነ እግዚአብሔር ስለሆነ ስለዚህ በዚህ ላይ አስፈራጊ ያለ ሴት ጣላ ሴት ከሴት ደግሞ የሚጎበኛለ ሴቶች ደግሞ የሚያነሳለ በሮች ሲዘጋ የሚከፍታለ ማነው እሱ እስቲ እግዚአብሔር በሉት ስለዚህ እግዚአብሔር በእውነትም ነው ትዳር መሰርቶ እግዚአብሔር ጋብቻ ተቋም ሰርቶ የሚያፈስ የሚያስለቅስ ተስፋ የሚያስቆርጥ አምላክ አይደለም በቤታችን ላይ ሰይጣን አይደለም ዲያብሎስ አይደለም ዘራ አይደለም አስማድ አይደለም አራ በቤታችን ላይ የነገስታት ንጉስ የሆነው የጌቶቹ ጌታ የሆነው የጎልጎታ ንጉስ የሆነው ሞትን አሸንፎ የተነሳ የትንሳኤ በኩር እግዚአብሔር አለ አሜን አሜን ስለዚህ እቺ ላይ ምን አለው ስራ አለ አውያታስ ሁሉ አውራታ ስንመለከት እንደገና የእግዚአብሔር ቃል ምን ይላል ካላችሁ ክርስቶስ ደግሞ የቤተ ክርስቲያንን ራስ እንደሆነ አካሉ የሚያድን እንደሆነ ባል የሚስት ምንድነው ራስ ነው ይላል ባል አንዳንድ ምስቶች አንዳንድ ባሎችን ያመናጭቃል አንተም ወንድ ነው ወይ አንተም የኔ ባል ነው ወይ ማጥረባ ፋይዳ ቢስ እንካንከ ገላንቺ ሱጌታ ነው በፌስቡክ ላይ ከሚታዩ ሰዎች በዋትስአፕ ከሚመጣ ወገኖች ከጥሎኞች ከጥልፊቶች ከአጭበርባሪዎች ከአታላዮች ባልሽ ነውና እሱ ላንቺ ንጉስ ነው እሱን ሳታ ከብር እዚህ ላይ መድረክ ላይ ቢሳል ምንም ዋጋ የለም የአምልኮ ዋናው ምንጩ ባልሽን ማክበር ነው ለሱ ቦታ መስጠት ነው አንዳንድ ሴቶች ከባል ይልቅ ለጎደኛ ከባል ይልቅ እንደገና ደግሞ በፌስቡክ ከሚተዋወቁ ሰዎች ስፍሮን ይሰጣሉ እህቶቼ እና ዴቨሎፕ ላይ እንደዛ አይነት ሴቶች የሉ ሁሉም በመንፈስ የተሞሉ ናቸው እኔ የኤፌሶን ቤተክርስቲያን ሴቶች ታሪክ ነው ያወራሉ አይገዙም ጂኒክ አሉ ባሎቻቸው እከለል እኮ ኮብረን ይዟል አንተ ደግሞ በፎርቲን እኔ እንደዚህ ዱቄት አረጋለን እከለል እኮ እንዲህ ይዟል አንተ ደግሞ ለእከለል እኮ ምን እንዳሉ ኃይለኛ ከደብል ኬፕ አለ ለአንተ ምን አይነት የሆነ ቶይትም የለም እከሌ እኮ ጆመር እኮ ይናዳል አንተ ወንድ ነው ነዴ አታውቅም እኮ እሱ ነው አንደኛ እስቲ እንዲህ በሉት ባልሽ ነው አንደኛ በሉ እስቲ ካሙን ጋይስ
እሱ ካናዳ ይልዳ ችግር አለ ያንቺ ጣጣ አይደለም። ብዙ ጊዜ እኛ እኮ ትዳራችንን ባብኖ እየሰራን አለ ነው። ውስጣችን ላይ ሌላ እንግዳ ነው ያለው። ባጠገብ ያለውን ሰው ጫባት አድርጋችሁ እንግዳውን አውጣ ከቤት ይበሉ እስቲ። እንግዳውን አውጣ ከቤት ባሚላስ ምን እንሆናለን? እንኑካ ከሙማ እንዳየ እንኑካየ ኩኩ ኪያ ኪርኪሊ ኩሊ ቾኩሊ ስፒት ከሙ ገይስ is liar. What he cannot the liar. Tell your mouth. We are the blood of Jesus Christ. Yeah. Amen. We are the children of God. Yes. We come the source of the Holy Spirit. Amen. Our God is the holy. Yes. You must be holy. Yes. Yes. Barish damo aranchi alabasin astakake. E damo ta mindino chuntama mindino tatu minamen. አረ በዚህ ላይ አለ በወገቡ ላይ አለ እዚህ ላይ የሆነ የበዝ አንዳንዶች ደግሞ በቃ ላይ ስለው የሚያስፈልጉን እዚህ ላይ ማንጭቆ ይመጣል። ስታዩ በቃ ተመደም ነው። አንዳንድ ጊዜ አንዳንድ ሴቶች አለ የብዙን ሴቶች ነው ሚለው። አንቺ በጣም እንዶ አልባይ ቀሽም እንደምን ነው በእናትሽ አሁንማ እኮ አንድ ባቲ አላም አብዱተሽ ነው ማጠሹ ብሎ የኤፌሶን ቤተክርስቲያን ጉሬ ሲናገር እግዚአብሔር ባቲ ውስጡ ነው እንጂ የሚያውቀው ውጭ አያውቅም። ውስጡ የማን ነው? ውጭ የማን ነው? አንዳንዶች እዚህ ላይ ጋሜ ቆርጤ የሚባል አማርኛ ታውቃላችሁ? ጋሜ ቆርጤ ይህ ዘመናዊ ነው። የእግዚአብሔር ቃል ዘመናዊነትን አይፈልግም። ሳውዝ አፍሪካ ስለተወላወት ቦታውን ስለቀየር ከኢትዮጵያ ወረዚ ስለመጣ መጽሐፍ ቅዱስ ካኖች እንደ ወርድ ኦፍ ጎድ ኢስ ዲን ኢስ ዘ ራይት ኢስ ዘ ትሩ ጎስፔል ያ እግዚአብሔር ውስጡን ያውቃል ውጭውን ያውቃል። ውጭም የእግዚአብሔር ነው ውስጥም የእግዚአብሔር ነው። ስለዚህ ጋሜ ቆርጤዎችን ተመልከቱ በኤፌሶን ቤተክርስቲያን ላይ እዚችን ሁሉ እንደ እንትን ምንድነው ስናፕ ነው አይደለም እንዴ ስናፕ አርጎ እዚ ደሞ ምን አረጋት በጣም ሹሩባ አስተካክሎ ይመጣል። ስታዩ ጋሜ ቆርጤ ነው። አይ ጭንሰት ይዋን ወይ ወንዳ ጋራት ትባል ወይ ወይ ወን ትባል ወይ ሴት ትባል የእግዚአብሔር ቃል ምንድነው ብሎ ሁሉ ዲሲፕሊን አለው ስርዓት አለው። ሴቶች ጸጉሩን ምን ያድርግ ያሳድግ ባግባ እምሩን ይሻፈን ጸጉሩን ይያተሻፈን ጌታ ይባርካቸው። ይቶች እስቲ እግዚአብሔር ይባርካቸው ማለት ነው። እግዚአብሔር ይባርክ። ይሄ ሶስቱም ይቶች ማለት ለምሳሌ ነው። ጸጉር ላይ ያሰሩትን ሻሻውን እነሱ ብቻ ነው። ስለዚህ ይሄ ሶስቱም ይቶች ምን አድርጓሉ? ምሳሌ ሰጥቷሉ። እነሱ የኤፌሶን ቤተክርስቲያን ሴቶችን ይናቁ ናቸው። እንዲህ ባሉት እስቲ አንደኞች ባሉት እስቲ አንደኞች ሶስቱም አንደኞች ናቸው ባሉት እስቲ ሶስቱም አንደኞች አንዳንዶቹ አንዳንድ ሴቶችን ሰርስ ይመጣ ተመልከቱ። እዚ ላይ ቀዶ ይመጣል ምንም የሆነ እዚ ድሪዮን እዚ ቀዶ ሲትራማዲ ኤ ፋሽን ትመስላለች። ኤ ያልተማረች አይምሮን የሚያሳይ ምልክት ነው። እሷ ግን ሳን በቃ ሰነጣልኩኝ በቃ ከሌሎቹ ሻል ሆንኩኝ ማለቷ ነው። ኤ አይደለም ማማሯ ይሄ አይደለም ብርጥነቱ ይሄ አይደለም ስልጣናው። ስለዚህ አካላትን ሴቶች ማሳያት የለበትም። ካዚማት ካዚማት ይሄ ጥሩ አይደለም። የእግዚአብሔር ቃል ነው ምሎ ይሄ አይደለም። ስለዚህ የትዳሩ ባለጌታ የትዳሩ ኃያል የትዳሩ መሪው በማልና በምስል መካከል አላቅ የሆነ መሪ ማን ነው ካላችሁ እግዚአብሔር ነው። እነን ስብሊኖች ለወንዶች አይታዘዙ ለወንዶች ይሻሉ። ባካንቴ ማክሲም ይባል ምን አገባ እኮ እናቴ ነው ብለው እኮ የሳውዝ አፍሪካ ወንዶች ብዙም እኮ ሴቶችን አይናገሩ
የሳውዝ አፍሪካ ነው ቸታፕ በጣም እኮ አደገኛ ናቸው እዚህ ዴቨሎፕ ላይ እኮ የለም ጌታ ይባል ተባረክ በሆን ሸታፕ who are you judging me you must see in the evening in the bed only that point air point with channel ha lela challenge balishu ko bale no balishu ko mindinno mari no balishu ko isu mindinno kalesh batam nugus no balish demo mindinno kalachu yemi